ዩቱበሮች በብሬክስ በኩል ቪዲዮ የምትሰሩ እንደ እኔ አብሶ ትንሾች ማለት ነው፣ ፌመስ ካልሆናችሁ እስቲ ቁጭ ብዬ ሊያወራችሁ። በእኔ የደረሰ በእናንተ አይደርሳችሁ ነው የምላችሁ። እና ቁጭ ብዬ ሊያወራችሁ። ሰላም ውድና የተከበራችሁ የቻናል ተከታዮች እንዴት ናችሁ? እኔ በጣም ደህና ነኝ አልሐምዱሊላ። ዛሬ በጣም አዝኛለሁ፣ ከምር በጣም አዝኛለሁ። ይህን ይፈጠራል ብዬ ሳላስብ ያው እንደ ማንኛውም ሰው የሰው ዩቱበሮች የቪዲዮ ምናምን እየጫንኩት ነበረ። ያ የማንኛውም ሰው ማለት ነው። እና እሱ በጣም ተጎድቶኛል። ዛሬ በጣም ነው ያዘንኩት፣ ምክንያቱ ይህን ስትራይክ ይህን ያህል እኔ ላይ ይደርሳል ብዬ ሳልገምት፣ ያው ሁለተኛ ስትራይክ ይልክብኛል ብዬ ስለገመትኩት አሁንም በቪዲዮ ስለመጣ ማለት ነው። እና በጣም ነው ያዘንኩት፣ ምክንያቱ 2 ዓመት እዚህ ቻናል በሁሉ ነገር ከስራ አንጻር ነው የሰው ቪዲዮ የምለቀው እንጂ ኢንሻላህ ደግሞ ለወደፊት ይሰራበታሉ ብዬ ያለምኩትና እንደዛ ነበረ ያሳቤ። ግን እንደዚህ አሁን ስትራክ ስልኩብኝ በጣም ነው ያዘንኩትና ያልጠበቅኩት። እናንተ ብትሆንስ ምን ታደርጋላችሁ? ግን ያው ተፈጠረ፣ ምንም ማድረግ አልችልም። እና ያው 2 ቻንስ ብቻ ነው ያለሁት እና በ2 ቻንስ ደግሞ ምን እንደምጠቀም እኔ እንጃ። ወይ አሁን ስለተናገርኩት ይህንን ሁለት ስልኩብኝ በቃ ይዘጋል ማለት ነው፣ 2 ቻንስ ብቻ ስላለ። ስለዚህ ከመዘጋቱ በፊት ያው እኔ ያለው ችግር ለእናንተ ለምን አላጋራችሁ ብዬ መጥቻለሁ ማለት ነው። ያው በጣም አዝኛለሁ፣ ምንም ማድረግ አልችልም። እንደ ማንኛውም ሰው እኔ እንደዚህ ነገር አይደለም፣ ተሳዳቢም አይደለም። ኮመንት ጽፌ ወይ ደግሞ የሰውን እንትን ክፉ ነገር አስቤ አይደለም። እንደ ማንኛውም ሰው የሰው ቪዲዮ እዚህ ላይ ቻናል ላይ እና እናንተ ተሳድቤ ያውቃለሁ ወይ በኮመንት እኔን አይታችሁ ታገኛላችሁ። ወላሂ ላይክ ከማድረግ በፊት ወይ ሼር አደርጋለሁ ወይ ላይክ አድርጌ የሰው ቪዲዮ አይቼ አመልክትቼ ወጣለሁ እንጂ ክፉ ነገር ተናግሬ አልወጣብኝም። እና እባክህ አንሱኝ፣ ስትራይክ ኮፒራይት የላካችሁ ሰው አንሱኝ ነው የምላችሁ። በኢሜይል መቶኝ ነው እና ውስጥ ገብቼ ወደ ክሮም ገባለሁ ሲል አላስገባም አለኝና ሲከፍተው ሰዓት ሁሉ ቀንሶብኛል፣ ሰዓትም ቀንሷል። እና እንትን አፕላይድ አድርጌ ነበርኩት እና ተጠቀምኩት እንጂ ቬሪፋይ ነው እና እሱ አርኩትና ላኩት። በኢሜይል ውስጥ ሲገባም ደግሞ የላክኝ ሰው አይቻለሁ ማለት ነው። ያው የሰው ኢሜይል እዚህ ላይ መለጠፍ አልፈልግም፣ እለጥፋለሁ ብዬም እንትን ያው እሱ ክፉ ስላሰበኝ የሰው ኢሜይል መለጠፍ ማድረግ አለብኝ ብዬ አላስብም። ያው እና የላከ ሰው በእናትን አንሳው፣ ስትራኩን አንሳው ነው የምለው። ያው ይህንን ስለተናገርኩት ብቻ ወይ ደግሞ ደግማ ልትልክብኝ ትችላለ ማለት ነው። ምክንያቱ ያው ተሳስቻለሁ፣ የሰው ቪዲዮ እዚህ ላይ ስለለቀኩት በጣም ተሳስቻለሁ። እና አትልኩብኝ ከአሁን በኋላ የራሴን ስራ ብቻ ይዤ እመጣለሁ እንጂ የሰው ቪዲዮ እዚህ ላይ መቼም አታገኙም፣ በቃ አታገኙም። ወላሂ በእኔ የደረሰ በእናንተ ላይ አይደርሳችሁ ነው የምላችሁ። እና ምክንያቱ እኔ ጫንኩት እንጂ ለጊዜው ሁኔታው ስላልተመቻቸኝ የሰው ቪዲዮ ወስዳለሁ እንጂ እንሻላ ለወደፊት እሰራበታለሁ ብዬ ነው፣ ያ አላማ ይዤ ነው። እና አሁን እዚህ ላይ ስትራክ ስልክቡ ረበላ በጣም ነው ያዘንኩትና ተረዱኝ ወገኖች። እና ይህንን ቪዲዮ ሼር አድርጉትና ሁላችሁም እንድታዳምጡኝ ይፈልጋሉ። እና ክፉ ነገር ለሰው አላስብም፣ ክፉ ነገር እኔ ላይ እንዳታስቡኝ። ምክንያቱ እኔ ለክፉ ነገር ይህንን ቻና አልከፈትኩም፣ በራሴ ስራ ሊመጣ አስቤ ነው። እና እንሻላ እመጣለሁ፣ ግን ያው ካልተዘጋም ብዬ እንሻላ ተስፋ አደርጋለሁ። ይህንን ኮፒራይት ደግሞ ኮፒራይቱ ችግር የለውም፣ ይሄ ስትራክ ነው እንጂ ያው ኮፒራይት ቢሆን ችግር የለብኝም፣ ሊያነሳ እችላለሁ። ቪዲዮም ዲሌት ሊያደርግ ይችላሉ። ቪዲዮ ልክ ጭኘው 2 ደቂቃ ምናምን ሳየው ክሮም ውስጥ እና አላስገባኝ አለ። እኔ ምንም በቃ ክፉ ተናግሬ አይደለም ያ ቪዲዮ እና እንደ ማንኛውም ሰው በቃ ዳውንሎድ አድርጌ እዚህ ላይ ጫንኩት። እንዴት ስትራይክ ትልኩብኛላችሁ? ማለት ወይ ደግሞ በውስጥ ብታናግሩኝ ይህን ቪዲዮ አጥፊ፣ ወይ ደግሞ ብታናግሩኝ እኔ ምንም በቃ
እንደ መልካምነት ወስጄ ያው የእናንተ ስራ ስለሆነ እናንተ ማለቴ በቃ ሳልናደድ ቪዲዮችሁን ሊያጠፋ ይችላሉ። አሁን ደግሞ ጥሩ አይደለም እና ክፉ አታስቡ። እኔ የክፉ ሰው አይደለኝም እና እኔ ማቆ ብሬክ ሰበሻዊ የደሃ አባቶች ብዬ እንደዛ ነው ማቆ። ምክንያቱም መልካም ሰው ስራ ሲሰራ አይቻለሁ። የትም የትም ብሔር ሃይማኖት ሳይለይ ማንኛውም ሀገር ላይ ሄዶ ኢትዮጵያ ያለበት ሰዓት በጣም ብዙ ችግሮችን እየረዳው ነበረ እና እኔም የደሃ ነኝ የደሃ ቤተሰብ ነኝ እና እርዳታ ፈልጌ ሳይሆን ይህንን ስትራክ አንቴን ከሆንክ ማለት ነው እንድትለቅብኝ እና እሰራበታለሁ ልሰራበት ይችንን ቻናል እና በራሴን ስራ እመጣለሁ እንጂ የሰው ቪዲዮ ካሁን በኋላ ይህንን ስላደረግኩት ግን ያ ቪዲዮ የሶስተኛማ ኮፒራይቱ ስለ እንትን ስትራኩ ስላለብን ወዳም አጠፍቻለሁ እና እኔ ጋ የለም እና ይህንን ሁለት ስለ እንደዚህ ዳውንሎድ አድርጌ የራሴን ቻናል ላይ ስላረኩት በጣም ይቅርታ እጠይቃለሁ እና ይህንን ስትራክ ደግሞ በቅርቡ እንድትለቅብኝ ይፈልጋሉ። በእናታችሁን ሼር አድርጉ፣ ይህንን ቪዲዮ እሱ ጋር አድርሱልኝ ነው የምለው። በጣም ሼር እንድታደርጉና እሱ ጋር ይህንን አድርሳችሁ ስትራኩን እንዳንሱኝ እንትን እጠይቃለሁ ማለት ነው። እናንተም ሼር አድርጉት እና እንደዛ ነው የምለው። ይህንን የአንተ ቪዲዮ ደግሞ ስለተጠቀምኩት ስለጫንኩት በጣም ይቅርታ ብያለሁ። እና ማን ሰው ነው ይሳሰታል። ለዛ አንተም ተናድዳ በአሁኑ የተፈጠረ ችግር ያ ነገር አስባ ክፉ ነገር አስባ ሳይሆን በቃ ሰው ነው ይሳሰታል እና ይናደዳል። በሰዓቱ ልትናደድ ትችላለን ወይ ደግሞ እኔ ፌመስ ስላልሆንኩት ብዙ ሰው ያው ዩቱበር ሁሉ ስለ አንተ ብቻ ስላወራ ይሄንን እኔ የጠቀምኩት እንጂ እኔ ክፉ ነገር አስቤ ወይ ደግሞ መሲ ላይ ወይ ደግሞ አንተ ላይ እኔ ማንም እንትን ደስታ ያስደስትኛል። ይሄ ደግሞ የእናንተ ችግር ደግሞ እናንተ እንደዚህ መለያየታችሁን እኔ ይከፈኛል፣ እንደ ሴት ቢሆንም ያው ይቆረቆረኛል ሴት በሆነ እና ሴት ስትጎዳ ማንም ሰው ያው ሴት ሆና ማይከፋት የለም ብዬ አስባለሁ። ስለዚህ ያው ትንሽ ይከፈኛል። ስለዚህ በቃ ይቅርታ አድርግልኝና አንሳኝ ነው የምለው። ሌላ ምንም በቅርቡ ደግሞ እንደ አንድ ላይ ሆናችሁ ተጣርቃችሁ አንድ ላይ ሆናችሁ አላ እንደዛ ያሳየን የሁላችሁም ምኞታችሁን ነው እና ማንም ሰው ያው የእናንተ መለያየታችሁን በጣም በጣም አዝኖታል እና አላ ደግሞ አንድ ላይ ያደርጋላችሁ። ማንም ሰው ይሳሰታል፣ ልጅም ይኖር ምንም በቃ ያ ታሪክ እኮ ከአንቴ በፊት የነበረ ስለሆነ ማለት ነው እና እለፍበት እና በፊትም አልፋ ያ የአንቴ ስላልተናገርክ ብቻ ለሳም ልትረዳት መሆን አለበት እና